مقدس كجيدون قدما نقاچ شاور وسدا لبابساس تشرس لتكسكسو جيدي علچو ملسل ستاتم اونم تطراچ زمالات انت جيدي تنس ساعت رفدوال جبي كلاس مغبات علبن علچو اونم ملسل ستاتم كوالچ كومبروم تنستا ودالغو امراچ በጆቿም የደበደበች ፍጠሮም ሊሰማት አልቻለም እንደበረዶ ቀለጠች ሰውነቷ ደነዘዘ የምትይዘው የምትጨብጠው ጠፋት ጌዲ ጌዲ ደጋግማ ይጣራች አቤት በለኛለች ጌዲውን ግን ብለን ነበር ያቆም ነው እነሆ ዛሬ ቀጥራል ተከታተሉ የመቅደስ ድንጋጤ አንደበቷን አሰረው ሰውነቷን አደነዘዘው የምትሆነው ግራ ገባት ብቻ ደጋግማ ጌዲ ጌዲ ትላለች ጌዲዮን ግን አውቆ ስለነበር መጨረሻ ላይ በሳቅ ተንፈራፈረ ወይኔ መቅዲ በሞትም አስጮህ ማለት ነው እያለ የማይቋርጠውን ሳቁን ይስቅ ጀመር በድንጋጤ ብቻ ቢሞት መቅደስ ሞታ ነበር ሞቶ መመለስም እንዲቆነ መቅደስ ግማሽ መንገድ ሄዳ ነው የመጣችው እንደምንም ራሷን አረጋግታ ወን ቀልድ መሆኑ ሲገባት ንዴቷ ፊቷን በርበሬ ያለበሰው እሱ ግን አሁንም ይስቅ ነበር ቀልደ ልብ ወልቋል አለችው ጌዲም እየሳቀ እንዲህ ልበ ቢስ መሆንሽን ባቅኖሮኮ እንዲህ አይነት ቀላል ቀልድም ነበር ሲላት መቅደስ ቦርሳዋን አንስታ ያዘዘችውን ቁርስ ሳይመጣ ጥላው ወጣች እሱም አረ ቁርሱ ቢቀር ልልበስና አብረን እንሄዳለን አላት እሷ ግን እንዳልሰማውና ከንዴቷ ብዛት መሬቱን አጥብቃ እየረገጠች ጥላው ሄደች ከዚህም በኋላ ደጋግሞ ብዙ ጊዜ ቢደውላትም ለታናገረው ፍቃደኛ አልሆነችም በመጨረሻ እንደተቀየመችው እንደማታነሳ ሲገባው ወንሸት ጋር ደወለ ወይኗም ገና ከማንሳቷ አንተ ልጅቱን ምን አርጋት ነው እንዴ አደንዘህ ላካት ነው ወይስ ድንግልናዋን ዛሬ ነው ወሰድከው ብላ የሳቀች ጠየቀችው ጌዲዮንም ባማሮ ሳቋጅቦ እሱንም አቆ ቆየው ከተረከብኩት ባይሆን ትዝታ ይሆናል አላት ወይናም ሳቁን ተቀብላ የሳቀች ትዝታ እንዲያረግማ እኔ በሽተኛው ነበር አለችው እሱም ወይና የባክሽ በሆነ ነገር አስቀየሚያት እኮ ነው ስልኳንም አላነሳም አለችኝ በማርያም አገናኝኝ አላት እሷም ዊጌዲ ገና ሶጣ ነው የደወልክልኝ አሁን ደግሞ ላይብረሪ ልገባ ነው ባይሆን ብራና ሰአዳ ዶርም ስላሉ አንደኛቸው ጋር ደውል አለችው እሱም መልሶ ሰአዳ ጋር ደወለና እንድታገናኘው ጠየቃት መቅደስ ግን አላናገረውም ስትል ብራን ለመነቻትና እሺ አለች ስልኩንም ተቀብላ ምን ፈለክ አለችው ጌዲም መቅደስ እግዚአብሔርን እንዲያስከፋሻል አላልኩ ይቅርታ አርግልኝ አላት ብዙም ካባበላት በኋላ ይቅርታ አረገችለትና ሁሌ የሚገናኙበት መናፈሻ እንደሚጠብቃት ነገራት። የሚገርም ነው። ጌዲዮንና መቅደስ ፍቅረኛሞች ከሆኑ በኋላ ብዙ ሴቶች ጌዲዮንን ለፍቅር ጠይቀውታል። በተለይ አደራ የተባለችው የክፍሉ ተማሪ ተፈታትናለች። ይኸው ዛሬም ሆን ብላ መቅደስን እየጠበቀ የተቀመጠበት መናፈሻ ድረስ ሄዳ አጠገቡ ተቀመጠች። ብዙ ብሏት እንቢ ስላለችው ዞር በይም አላላትም ዝም ብሏት ተቀመጠ እሷም ጌዲ ሰላም ነው አለችው እሱም እግዚአብሔር ይመስገን አላት ይቅርታ መቅደስን እየጠበቅ እንደሆነ አውቃለሁ ግን በጣም ስለናፈከኝ ነው የመጣሁት አለች ጌዲም በግርምት ፈገግ ብሎ እኔ ናፍቅሽ አላት እሷም አዎ ብላ ተጠግታ እጁን ያዘችው መቅደስ ፊት ለፊት ያያየቻቸው እንዳያየቻቸው ቆመች ጌዲም ቀስ ብሎ ራሱን ያዘ ከዛም ሰውነቱን አንቀጠቀጠ በተቀመጠበት ወድቆ ሲፈራፈር አደራ ሰቀጠጣት እንኳን ልታነሳው የጨበጡት እጆቿን ተጸይፋ እየጠራረገች ጥላው እየበረረች ሄደች መቅደስ ግን ከመቅጽበት እየሮጠች አጠገቡ ደርሳ ስታቅፈው እየሳቀ ነቃና ወይ የዘንድሮ ፍቅር አለ መቅደስ በድጋሚ ተናደደች ምን ለማለት ነው አለችው እሱ እንዴ አስቢው ጤነኛ ያለው አፈቀርኩ
ናፈቀኝ አብርኩል ስትል የነበረችው ልጅ ታመሜ ስወድቅ ግን ተጸይፋት ላይ ሄደች። ታዲያ ይሄ ፍቅር ነው? መቅድዬ ካፈቀሩ አይቀርኮ ልክ እንዳንቺ ነው። ከና ሙሉ ማንነቴ የኔ እናት አንቺ እኮ ትለያለሽ። እኔ ማለት እኮ በጆቹ ጉንጮቿን ጨብጦ አይናይኗን እያየቀጠለ ከድለኞቹ መሃል አንዱ ነኝ አንቺን የሰጠኝ ፈጣሪ በምን ቃል እንደማመሰግነው አላውቅም ብሎ ጥብቅ ቀርቆ ግንባሯን ስሙ አቀፋት። መቅደስም ጌዲዬ እኔም እኮ ያንተ በመሆኔ እድለኛ ነኝ። ደግሞ ድጋሚ እንዲህ አይነት ቀላት ቀልድ እኔ እኮ ህመም ያስፈራኛል አለችው። እሱ ድጋሚ እንዲህ አይነት ቀል እንደማይቀልድ በፈጣሪ ስም ብሎ ቃል ገባላት። እንዲህ እያሉ ደግሞ ሌላ ወራቶች አሳለፉ። ፈተና እየተፈተኑ ስለነበር አሁን በብዛት ጥናት ላይ ናቸው። ሰሞኑን ግን ጌዲዮን በጣም እያመመው ነው። ቢሆንም ጌዲዮን ህልሙን ለማሳካት ጠንክሮ እየተማረ ነው። ዛሬ ደግሞ ከመቅደስ ጋር አብረው ሁሌም የሚያጠኑበት ጫካ ሄደው እያጠኑ ነው። ጥናታቸውንም እንደጨረሱ ጌዲዮን የመቅደስ እግር ላይ ተኝቶ እንደለመደው አይናይኗን እያየ ምን እንደናፈቀኝ ታውቂያለሽ? አላት። እሷም ምንድን ነው? አለችው። የምመረቅበት ቀን አላት። ውይ አሁንማ እኮ ጨረስክ፣ ግማሽ ዓመት እኮ ነው የቀረ። ግን ለምን ጓጓ ጌዲዬ? አለችው። እንዴ መቅድዬ፣ የማየን ደስታ ለማየት ነዋ። የኔን ዓለም የምታሳየኝ ተምረህ ተመርቀህ ነው ትለኝ ነበር። ታዲያ ዓለሟን ለማሳየት ለምን አልጓጓም? አላት። መቅደስ ፈገግ ብላ እሱማ መመረቅክ የኔም ዓለም ነው ስትለው ግን ምንድነው ስጦታዬ? አላት። እሷም ግን ምንድነው ስጦታዬ? አላት። እሷም የሀገር ቀይ አበባ ተሸክሜ እሰጥሃለሁ አለችው። በቃ አላት። እህ ብችልማ ቀይ ምንጣፍን ባስነጥፍልህ ደስ ይለኛል አለችው። ጌዲዮንም ስቆ ሐሳብሽም በቂ ነው የኔ እናት፣ ደግሞ የዛሬ ዓመት አንቺ ስትመረቂ እኔም በተራዬ በዛ ሁሉ ህዝብ ፊት ተንበርክኬ የኔ መቤት አግቢኝና የፍቅርሽ ታዛዥ ባሪያሽ ልሁን፣ እድሜ ዘመኔን ልገዛልሽ እልሻለሁ አላት። መቅደስ ዛሬ ላይ ሆና የቀጣዩን ዓመት ምርቃቷን ቀን በምትወደውና በምታፈቅረው የጌዲዮን የጋብቻ ጥያቄ አጣምራ ደስታውን በህሊናዋ አሳለችው። ጌዲዬ ጊዜ ፊልም ቢሆን አሳልፌ ምርቃቴ ቀን ላይ አድርጌው ነበር ብላ ጎንበስ ብላ በስስት ከንፈሩን ሳመችው። ደሞ እኮ ጌዲ የምርቃት ቀን መጀመሪያ እኛ ቤት ነው የምንሄደው አለችው። ለምን አላት። እንዴ እማዬ እኮ እደግሳለሁ ብላለች። ከዛም የማዬ ግብዣ እንዳለቀ ብሩክ ታላቅ ወንድሟ ይዞን ቀጥታ እናንተ ቤት አለችው። ጌዲዮንም ደስታው ተደማምሮ እቅፍ አረጋት። ከዛም ቀጥታ ግቢ ሄዱ። እንደገቡም ትንሽ እንደተራመዱ ጌዲዮን አካባቢ ሁሉ ጨለመበት። መቅደስን ጥብቅ አርጎ ያዛትና መቅዲ ራሴን አላት። እሷም ደንግጣ ምን ሆንክብኝ አለችው። እኔ እንጃ ራሴን መቅድዬ ያዥኝ፣ ሁሉም ጨለመብኝ አላት። መቅደስ ለአንዴ አይኗ በእንባ ተሞላ። እኔን ምንም አትሆንም ፀሐይ ይሆናል አለችው። ከዛም እንደምንም ብላ ወደ ጥግ አስቀመጠችውና ክብሪት ስትፈልግ ተነስታ ልትሄድ እጇን ከእጁ ልታስለቅቅ ስትል መቅዲ የትም አትጂ ደግፊኝ፣ ራሴ ሊፈርስ ነው ብሎ በፍርሃት አጥብቆ ያዛት። ምንም ጌዲዮን ሁሌ ቢወድቅም እንዲህ ብሏት ግን አያውቅም። አቅፋው ስቅስቅ ብላ ማልቀስ ጀመረች። ከደቂቃዎች በፊት የነበረውና ሳቅና ደስታቸው ላንዴ በሐዘን ተቀየረ። ጌዲዮን እንደምንም ፊቷን ፈልጎ እንቧን እየጠረገ መቅድዬ ጠንካራ ሁኝ፣ እኔ እኮ ሁሉም ጨለመብኝ አላት። የእሱም እንባ እየወረደ መቅደስ ላንዴ በለቅሶ ሲቃ ጸጥ አለችው። ወዲያው የግቢው ሰው ሁሉ ግልብጥ ብሎ ተሰበሰበ። ጌዲዮንም ወዲያው ራሱን ሳተ። የእሷም ሆነ የእሱ ጓደኞች እያለቀሱ ነበር። አብዛኞቹ ግን እንዳለፈው ወዳደቁ የወደቀ መስሏቸው ይነቃል እያሉ ነበር። ቢሆንም ለተከታታይ 3 ሰዓት ቢጠብቁትም ሊነቃ አልቻለም። መቅደስ ለሁለት ተይዛለች። ብቻ እየቀለደብኝ ነው፣ ውሸቱን ነው፣ ንቃ በሉት ትላለች። እሱ ግን ቀሉን አልነበረም። በመጨረሻም አምቡላንስ መጥቶ ይዞት ሄደ። አምቡላንሱ እያበረረ ጅማ ጠቅላላ ሆስፒታል አደረሳቸው።
ወዲያው ዶክተሮቹ ተባብረው ድንገተኛ ክፍል አስገቡት። አብረውት የመጡት መቅደስ፣ ሳዳና በለጠው ብቻ ነበሩ። ለነገሩ መቅደስ አለች አትባለም። እሷም ለህክምና አልጋሚያዝ እንጂ ቀራስ ደንዝዛለች። ብቻ በር ላይ አንዴ ቁጭ አንዴ ብድግ ያለች ነው። ሌሎቹም ጓደኞቻቸው ያሉበት ክፍል ድረስ እየሮጡ ደረሱ። እንዴት ነው አሁን አሏቸው። በለጠውም ዶክተሮቹ ገና አልወጡም አላቸው። ከዛ ሁሉም በጭንቀት ተከበው መጠበቅ ጀመሩ። ከዛም ቢያንስ ከአንድ ሰዓት ቆይታ በኋላ ዶክተሮቹ ወጡ። እንደወጡም ሁሉም ተራሩጠው ከበቧቸው። ዶክተር እንዴት ነው አሉ። አንዱ ዶክተር ሲቀር ሌሎቹ ፊታቸው ሳይፈታ ጥሏቸው ሄዱ። ሁሉም ፈሩ። መቅደስማ አንደኛዋን ተዝለፈለፈች። ዶክተሩ ቁና ተነፈሰና ሊያወራ ሲል መቅደስ ዶክተር በፈጠረ ክፉን እንዳትነግረኝ ሞተ እንዳትለኝ ስትለው ወይንሸት አረ መቅደስ ሶስት ጊዜ አማትቢያ አለቻት። ዶክተሩም መኖሩን አለ እኛም የተቻለንን እርዳታ አድርገንለታል። ግን አሁንም ሁሉም ግን ምን አሉት። አልነቀም። የሚያስፈልገውን ህክምና ሰጥተነዋል። ተራ በተራ እየገባችሁ ማየት ትችላላችሁ። ከሁለት ሰው በላይ ግን ውስጥ መቀመጥ አይቻልም። ሌላው ከታማሚው ጋር ቀረቤታ ያላችሁ ክፍል ቁጥር 24 ቢሮ መጥታችሁ አናግሩ ብሏቸው ሄደ። መቅደስ ቀድማ ገባች። ስታየው ይባስ ሲጥ እስክትል ድረስ ስቅስቅ ብላ አለቀሰች። ጌዲዮን ከወገቡ በላይ ብዙ ገመዶች ተጠላልፎበታል። አፍና አፍንጫውም በኦክስጅን መስጫ ታፍነዋል። እጆቹም ተዘርግተው አይንቀሳቀሱ። ሳቁ ጠፍቶ ከንፈሮቹ ተከድነዋል። የሚያምሩት መቅደስን አይተው የማይጠግቡት አይኖቹም ተከድነዋል። እጁን ጭምቅ አርጋ ይዛ እየሳመችው ጌድዬ ፈተና እኮ አላለቀም፣ ደሞስ ላይብረሪ እንገባለን ተባብለናል ነበር፣ ለምን አትነሳም? እንሂዳ የው ውሸት አያምርብህም፣ በእኔ አትጨክንማ፣ ተው ተነስ እያለች ለማይሰማት ጌዲ ብዙ አወራችው። መቆየቷን የተረዱት ጓደኞቻቸው እዛው እያለች እየገቡ ጌዲዮንን እግዜር ይማርህ እያሉ እሷንም እያጽናኑ ወጥተው ደጅ ላይ ተቀመጡ። ከዛም በለጠውና መቅደስ ዶክተሩ ቢሮ ሄዱ። ሲገቡም እንዲቀመጡ ጋበዛቸው። ከዛም በለጠው ዶክተር ችግር አለ እንዴ ብሎ ጠየቀው። ዶክተሩም ይኸውላችሁ አሁን እንዲህ ነው ብሎ መናገር ይከብደኛል፣ ምክንያቱም ሙሉ ምርመራ ማድረግ አለበት። ለአሁን ግን ጥያቄዎችን ልጠይቃችሁ። ታማሚው ከዚህ በፊት ራሱን ይስት ነበር? አዎ፣ ግን እንደ ዛሬ ሆኖ አያውቅም። ህክምናስ ተደርጎለት ያውቃል? መቅደስ ይህንን ጥያቄ ለመመለስ አንደበቷን ፈታች። ስንቴ እንደለመንኩት እኮ ይኸው ይሄ ቀን እንዳይመጣ ፈርቼ ነበር ብላ ለቅሷን ቀጠለች። በለጠው ደግፏት ነበር። ስታለቅስ ግን አቅፎ አባበላት። ዶክተሩም ቀጠለ። እሺ ያለፈው አልፏል፣ አሁን ማሰብ ያለብን ስለ ወደፊቱ ነው። እናም ለካርድ ለአልጋ እንዲሁም ለጊዜው ህክምና የሚውል 7000 ብር ማስያዝ ይጠበቅባቸዋል አላቸው። ከዛም እንደወጡ በለጠው መቅዲ እጄ ላይ ምንም ሳንቲም የለም ምን ይሻላል አላት። አታስብ እቤት እደውላለሁ ብላ አባቷ ጋር ደወለች። ሄሎ ሄሎ አባ። ወይዬ መቅዲ ደህና አይደለሽም እንዴ? አዎ አባ፣ የዲና ሞት ሆስፒታል ነን። ይሄን ያክል? አዎ 5 ሰዓት ሊሞላው ነው ራሱን ከሳተ፣ ግን አልነቃም አለችው። አሁንም እያለቀሰች ነው። አባቷም ራሱን ይዞ በቃ ይዞሽ ምንም አይሆንም፣ አሁን ይነቃል፣ ደግሞ ሁላችንም ስራ ነን። እህትሽ ግን ረፍት ላይ ስለሆነች አሁን እልካታለሁ። እሺ አባ፣ ብትችል ግን አሁን 7000 ብር ላክልኝ። አረ ልክልሻለሁ፣ ምንም ችግር የለም፣ ብቻ አንቺ ራስሽን አረጋጊ። እሺ አባ፣ አመሰግናለሁ አለች። ጌዲዮን ይነቃል እየተባለ ሲጠበቅ ሳምንት ሞላው። የጅማ ጠቅላይ ሆስፒታል ዶክተሮችም የጌዲዮን ነገር ከአቅማቸው በላይ ስለሆነባቸው ወደ አዲስ አበባ ተክለ ሃይማኖት አጠቃላይ ሆስፒታል ሪፈር ተጻፈለትና ከጅማ ተነስተው አዲስ አበባ ገቡ። እስካሁን ያልተነገራቸው የጌዲዮን እናትም በጣም እየደወሉ ልጄስ እያሉ ሲጠይቁ በብዙ ምክንያት መታመሙን ቢደብቋቸውም የወለደ አንጀት ነውና ጌዲዮን መታመሙን ተረድተው
አጥብቀው ሲለምኑ ግድ ሆነባቸውና ዛሬ ወነቱን ተናገሩ። አይናት ያው እነብርሃን በለጠው ወይኗ ሰዓዳ እንዲሁም ሌሎችም መቅደስ ትቀር ነገ ፈተና ስላለ ተመልሶ ጅማ ሄደዋል። መቅደስንም ቢሆን ቤተሰቦቿ እንዲሁም የጌዲናት ሄዳ ፈተናን እንድትፈተን እየለመኗት ነው። እሷ ግን ካልነቃል ሄድም አለቻቸው። የጌዱንናት ለቅሷቸው መራራ ነው። የመንገዱ ድካም ሳይሰማቸው ሰውነታቸው መዛሉ ሳይሰማቸው ልጃቸው ግራይ ተደፍተው አሁንም መራራን ባያነቡ ነው። መቅደስም እንበዋልቆ ፈዛለች። በኋላም እንደምንም ለምነው የመቅደስ ቤተሰቦች የጌዶንናት ይዘው እቤት ሄዱ። መቅደስ አሁንም አልጋው ላይ በግንባሯ ተደፍታ እያንቀላፋች ነው። የሆነ ሰዓት ላይ የጌዲዮን ጣቶች ሲንቀሳቀሱ ተሰማትና ከህልሟ እንደነቃችውና ባተተች። ስታየው አይኖቹ ግራና ቀኝ እያዩ ነው። ደስታዋ አንቋት ላንዴ ጮኸች። ተጣድፋ ሄዳ ግንባሩን ደጋግማ ሳመችው። ከዛም ጌዲዬ ነገኮ ፈተና ነው አብረን እንሄዳለን አይደል አለችው። መንቃቱን ከነርስ የሰሙት ዶክተሮች እየተሯሯጡ መጡ። ወዲያው መቅደስ አያችሁ አይደል ዳነ ነቃኮ ዶክተር ፍቱለት ነገ ፈተና አለብን እንሄዳለን አለቻቸው። ዶክተሩም ይቅርታው ዘሪት መቅደስ ይሄን ማድረግ አንችልም አንዴ ነቃ ማለት እኮ ዳነ ማለት አይደለም። አረ ዶክተር ጌዲኮ ሊመረቅ የቀረው ወራቶች ብቻ ነው። የዚህን ሳምንት ፈተና ተፈትኖ መመረቂያውን ሪሰርች ካላስረከበ አይመረቅም። ዶክተር ጌዲ መመረቅ ይፈልጋል እያለች እየለፈለፈች የዶክተሩን ጋውን ጨምቃ ያዘችው። ዶክተሩ በተፈጠረው አጋጣሚ አዝኖ አንገቱን ደፋ። በእውነት ወይዘሪት መቅደስ ቢወጣና ቢፈተን ደስ ባለኝ ነበር፣ ግን አሁን ይወጣ ማለት በህይወቱ መፍረድ ነው። ስለዚህ መውጣት አይችልም ብሏት ሄደ። የስከዛሬ ህልሙ እናቱን የማስደሰት ምኞቱ ቅዠት መሆኑ አሳዝኖት የጌዲምባ በግራና በቀኝ ፈሰሰ። መቅደስ ሲያለቅስ ስታይ ጌዲዬ የማትመረቅ መስሎህ ነዋ ዝምበላቸው ትመረቃለህ እሺ። ጌዲዮን አፉ ላይ የተደቀነውን ኦክስጅን አነሳና መቅዲ ትወጂኛለሻ? አዎ ታፈቅሪኛለሽም ጌዲዬ በጣም ደስታዬስ ደስታሽ ነው እንዴ? ምን ጥያቄ አለው? እሺ እንደዛ ከሆነ አሁኑን ሂጂ ለጧት ፈተና እንድትደርሺ። አልሄድም መቅዲ ያልሽኝን ሁሉ እውነት ከሆነ ሂጂ። አንተ ሳትሄድም አልሄድም። ስሚ የሰው ልጅ ያስባል የሚፈጽመው ግን ፈጣሪ ነው። እኛ ባለማወቅ አርቀን ብዙ እንመኛለን፣ ባለም ስንኖር ግን ህይወት ትቀያየራለች። ስለዚህ እኔ ምንም ብሆን ምንም አንቺ ግን መማር አለብሽ። መቅደስ ደግማ አልሄድም ስትለው ጌዲዮን በንዴት መሄድ አለብሽ ብሎ ጮኸባት። ክው ብላ ቀረች። ከዛም በቃ ሸት ቆጣ እሄዳለሁ ስትል ታላቅ ወንድሟ በሩን ከፍቶ ገባ። እንኳን ለዚያ በቃ አለው። ጌዲዮንም ቅዱስ እያመሰግናለሁ አለው። አሁን እንዴት ነህ? ደህና ነኝ እግዚአብሔር ይመስገን። ከዛም ትንሽ ካወሩ በኋላ ቅዱስ አለው ወንድሟን፣ ወይዬ ጌዲ ላስቸግርህ? የፈለግከውን ትችላለህ ሲለው ነገ ጠዋት ስለሆነ ፈተናው አሁን መቅደስን ይዛሃት ሂድ። እሺ ወስዳታለሁ፣ ግን መጀመሪያ ማዙካና ሲስ ይምጡና ይተኩልን። እንዴ እማመታለች እንዴ? 3 ቀን ሆናቸው እኮ ብታይ አልበላ አልጠጣ አልተኛ ብለው። መቅደስም ዝም እንዲል እግሩን ረግጣ ብትገላምጠውም ቅዱስ ወሬ መደበቅ አይችልምና ቀጠለ። ዛሬ ራሱ በመከራ እኮ ነው ማሚዛች ሄደችው አለ። ጌዲዮን ተሳቆ አሁን እንዴት ነው አይኗን የማየው ሲል ቅዱስ አረ ጌዲ ምንሽ ነው? ፈልገህ የሆነ ነገር እኮ የለም አቦፈታ በል አለው። ቃሉን ለማክበር ስትል መቅደስ ሄዳ ተፈተነች። ግን ዝብርቅርቅ ብሎባት የምታቀውን መልሱላ ሌላ አርጋን የሰራችው። አትበላ አትጠጣ አታወራ ፍዝዝ ድንዝዝ ብላ መቅደስም አትመስል። ያያት ሁላ ሊያጽናናት ይሞክራል፣ ግን እሷ ጨርሳ በሽተኛ መሰለች። በተለይ የጌዲ ያለመመረቅ ይበልጥ ውስጧን አንድዶታል። ሄሎ አባ እንዴት ነህ? ደህና ነኝ መቅድዬ፣ እንዴት ነሽ አንቺ?
እኔማ ምን ሆናለሁ? ጌዲዬ እንዴት ነው? ምንም አይልም። የህክምናው ውጤት ነገ ነው። ፈተና ጨርሳችሁ አይደል? አው ጨርሰናል። በቃ ማታፒ ካረግሻለሁ። እሺ ቻው። እማዬ ወይ ልጄ ምኞትሽን ዓለምሽን እኮ አላሳይሽም። የጌዲዮንምባ ለጉዱብዱብ ያለ ነው። የናቱምባ ካይናቸው አልፎ ፊታቸው ጦልጎ ከንፈራቸው ብቻ ክፍት ክድን ይላል። ልጄ ዓለሜ መኖርህ ነው ደሞ አግብተ ወልደ ትልቁን ዓለሜን ታሳየኛለ። ለነገሩ አንቺ እኔን ማባቢያ ዘዴ አታጭም። እየተፈራረቁ በፍቅር ያስተማሙት ያሉት የመቅደስ ቤተሰቦች ናቸው። እስካሁንም ለህክምናው 100 ሺህ የሚሆን ገንዘብ ወጪ አድርገዋል። በእውነቱ ስለ ህሊናቸው እንጂ ስለ ክብራቸው ግድ የሌላቸው የተባረከ ቤተሰብ። ቦታ አልሰጡትም እንጂ በጌዲዮን የተነሳ ብዙ ተብለዋል። ሲያስፈራ የጌዲዮን ህክምና ውጤት ዛሬ ነው። መቅደስ ፈተናውን ጨርሳ መጣለች። ሁሉም ውጤቱን ለመስማት ቸኩሏል፣ ፈርቷል። ዛሬ ውጤቱ ይመጣል። ስለዚህ ለዩኒቨርሲቲው አሳውቀን ብትዘገይም ትፈተናለህ፣ ሪሰርችህንም ቢሆን ትጨርሷለህ አለችው መቅደስ። የፍርሃትና የደስታ ስሜት እየታየባት የጌዲዮን እናትም እንዳፈሽ አርገው አሏት። የሷም አባት እንደዛው። ጌዲዮን ግን ውስጡ ጤነኝነት የተሰማው ስላልሆነ የሚመጣው ውጤት ጥሩ ይሆናል ብሎ መገመት ተስኖታል። ብቻ በአጠቃላይ አፋቸው መልካም ቢናገርም ውስጣቸው ፈርቷል። ሰዓቱ ሲደርስም መቅደስና አባቷ ውጤቱን ለመስማት የዶክተሩ ቢሮ ሄዱ። እንዲቀመጡም ከጋበዛቸው በኋላ ዶክተሩ ከምን መጀመር እንዳለበት ግራ ገብቶት አይን አይናቸውን ያያቸው ጀመር። ውስጣቸው ይበልጥ ተረበሸ። ዶክተር ችግር አለ እንዴ አሉት። ይኸውላችሁ ይህ ዜና ለእናንተ ከባድ እንደሆነ አውቃለሁ፣ ግን ግዴታ መናገር ስላለብኝ ስሙ። ጌዲዮን የጭንቅላት እጢ ታማሚ ነው። መቅደስ አፏን ይዛ እየተንቀጠቀጠች ምን አለች? አዎ ህክምናውን በጊዜ ጀምሮ መድኃኒት ስላልወሰደም በህይወት የመኖር ጊዜውን አጥቦታል። መቅደስም ሆነች አባቷ እንባቸውን ድንገት እንደሚጥል በረዶ የቀላቀለ ዝናብ ዱብ ዱብ ይል ጀመር። መቅደስ በልህ ድምጿን ከፍ አድርጋ እና ይሞታል ልትለኝ ነው አለችው። ዶክተሩም አላልኩ፣ የምትችሉት ከሆነ አንድ እድል አላችሁ አላቸው። አባቷ እንደምንም አረጋግቷት ምንድን ነው ንገረን፣ ብቻ ጌዲዮን ይዳን እንጂ የሆነውን ይሁን ለመፈጸም ዝግጁ ነን አሉ። በአስቸኳይ ቀዶ ጥገና መደረግ አለበት። መቅደስ አይሆንም ብላ ይበልጥ ጮኸች። ችግሯ ህመሟ ቢገባውም መረጋጋት ባለመቻሏ ዶክተሩ ተናደደ። መቅደስ አዳምጪኝ፣ ቀዶ ጥገናው እዚህ ሀገር አይሰጥም። ይህ ማለት በዚህ 4 ወር ውስጥ ከሀገር ወጥቶ ቀዶ ጥገናውን ካላደረገ በህይወት መኖሩ አስጊ ነው። ለህክምናው ደግሞ 2 ሚሊዮን ብር ያስፈልጋል ብሎ ሐሳቡን በቁጣ ገልጾ ቁና ተንፍሶ ላንዴ ዝም አለ። መቅደስና አባቷም በህልማቸው እስኪመልስላቸው ደርቀው ቀሩ። ምንም ሳይናገሩ ቢሮውን ለቀው ወጡ። ከወጡ በኋላ መቅደስ ተዝለፍልፋ ወደቀች። ነርሶችም ተራሩጣ አንስተው አስተኛት። ስትነቃም ሁሉም ቤተሰቦቿ ተሰብስበው ነበር። አባቷ ነግሯቸው ስለነበር ሁሉም አይናቸውን በእንባ ብዛት በርበሬ መስሎ ነበር። እማ 2 ሚሊዮን ያስፈልጋል አሉ እኮ አለች፣ የቤተሰቦቿን አይን አይን እያየች። እህቷም እሷን ለማጽናናት ያንቺ እንዲመሆን እኮ ብር አይሆንም፣ ይልቅ ብሩ እንዴት ማግኘት እንዳለብን ብናስብ ነው የሚሻለው ስትል፣ እንዴ ከየት ነው የሚመጣው አለች መቅደስ። ቀጥሎም ቅብጥብጡ ወንድሟ ሲስቱ ተነካሽ እንዴ? 200 ሺህ ማግኘት ከባድ በሆነበት ሀገር እንዴት ብለሽ ነው? ሳይጨርሰው የሁላቸውም ታላቅ የሆነው በረከት ከየትም ብለን አግኝተን መታከም አለበት። እናትየዋም አዎ፣ ቤታችንን ቢሆን ሸጠን እናሳክመዋለን። ማሟያ ደግሞ ሁላችንም አካውንት ያለው ብር እናወጣለን።
ካልሞላ ብድር አናጣም የሚል ተስፋ ለመቅደስ ሰጥቷት ከዛን ቀን ጀምሮ በየፊናቸው ብሩን ማፈላለግ ጀመሩ። ብዙ ወጪ ስላወጡ የሁሉም አካውንት ውስጥ የተገኘው ብር 600 ሺህ ብር ብቻ ነበር። ቤቱም ያሰቡትን ብር ሊያወጣ አልቻለም። ሌላ ህመም እንዳይሆንበት ስለፈሩ ነገሩን ለጌዲስ ካሁን አልነገሩትም። እናቱ ግን ቢሰሙም ደጀ ሰላም ይሄዱ ደጅ ከመጽናት ፈጣሪን ከመለመን ውጪ ምንም ማድረግ አልቻሉም። ዘወትር የመቅደስን ቤት ሰዎች ሲያዩ እንዲህም አለ ወይ ይላሉ። ጌዲዮንን ለማሳደግ ያዩትን መከራ እሳቸውና ፈጣሪ ብቻ ነው የሚያውቀው። እንኳን የባለቤታቸው ዘመዶች የገዛ ቤት ሰዎቻቸውም ሰላምታ ሰጥቷቸው እንኳን ያውቁ። የጌዲዮን እናት ያለፉትን አመታት ሲያስታውሱ ደምን ባያለቅሳሉ። ቢሆንም ፈጣሪ እንደሱ አይደለም፣ ይኸው እነ መቅደስን ሰጣቸው። እውነት በዚህ ሰዓት ብቸኛ ቢሆኑ ኖሮ ጌዲዮን ነፍሱ ባልተረፈች ነበር። ግን ሳይደግስ አይጣላም ይባል የለ። ግን ምንም እንዳሰቡት ገንዘቡን ማግኘት አልቻሉ። ቤቱንም የሚገዛጡ ቢያገኙም የሚጠሩላቸው ዋጋ ለቤቱም ለሕክምናውም አይመጥንም። በቲቪና በራዲዮ ማስታወቂያ ላይ አስረው ቢጠይቁ የጠየቋቸው ገንዘብ ከባድ ነበር። በዛ ላይ ዶክተሩ ያለው ጊዜ አጭር ስለሆነ በፍጥነት ፕሮሰስ መጀመር እንዳለበት የነገራቸው ነው። አሁንማ ሁሉም ተስፋ ቆርጠው የሚገቡበት ጠፍቷቸው ወደ ፈጣሪ እግዚኦ እያሉ ነው። ሁኔታቸው ግራ ያጋባው ጌዲዮን ቅብጥብጡን ቅዱስን ብቻውን ሲያገኘው ቅዱሴ አለው። ወይዬ ጌዲ አለው። የሕክምናውን ውጤት ንገሩኝ ስላቸው ደና ነው አሉኝ። ደና ኮንኩ ለምን አልወጣም ስላቸው አይ ትወጣለህ ይሉኛል። ሰሞኑን ደግሞ ሁላችሁም ተረብሻችኋል፣ ምን ሆናችሁ ነው? በጭንቀት ማለቄ እኮ ነው ሲለው፣ ያው ቅዱስ እስካሁንም ያላወራው አፉን ይዘውት እንጂ ወሬ የሚባል አይደብቅም። እናም ምን ባክህ የጭንቅላት እጢ ያለበት ውጪ ሄዶ መታከም አለበት፣ ለዛ ደግሞ 2 ሚሊዮን ብር ያስፈልጋል ብለውን ተፍ ተፍ እያልን ነው ብሎ ካልታከመ መሞቱ እንደማይቀር ፍርጥርጥ አርጎ ነገረው። ጌዲዮን ተስፋ ቆርጦ እናሞታለሁ አለው። አረ ላሽ ትታከማለህ፣ ደግሞ ቤታችን ሊሸጥ እየተስማማ ስለሆነ እግዚአብሔር ከረዳን ብሩ ይገኛል። ጌዲዮን ከመቅጽበት ህመሙ ተነሳበት። ይቀጥላል።